ኦነግን በተለይም ደግሞ ሂሸን የሚባለውን ለማጥቃት ታስቦ እንጂ ጄኔራሉን ፈልጋቸው አይደለም በሚል ይነሳ ነበር። ፓርቲና መንግስት መላት አለባቸው። እኔ እዛ መስራት አላ መስራት ፓርቲን ወደዛ በማስገባት ባላ ማስገባት አይነት ሚዛን አይን ነው ያዩት። ይትትግል እናደርጋለን ተብሎ ኤርትራ ከተሄደ ያን ያክላመት ተቀምጦ ተመልሶ ሀገር ቤት መምጣቱ ምንድነው ጥቅሙ? ቀላል ነው። ጣላት ልኮ እነሱን ለማፍራስ የግድ አስመራ መሄድ አይጠይቅም ነበር። እዚህ ሆኖ መስራት ይቻል ነበር። ኢህአዴግ አካሄድ ፓርቲና መንግስት የተደባላለቀ ነው። በሩን ከፍቶ ያ ሁሉ ሰው ሲቸገር፣ ያ ሁሉ ባንክ ሲዘረፍ ማን ነው የሚፈቅደው ነበር? ኦዲፒ ጽፈት ቤት ደብዳቤ ጽፎ ይፈቅዱላቸዋል። እኔ የዳነት ኃላፊ ሆኖ ሲመድቡኝ ቀጥታ የምመራ ከኦዲፒ ቢሮ ነው። የእርሶ ሹመት መነሻው ነገር ምንድን ነው? ምን እናተርፋለን ብለው ነው ኦዲፒ ሹመቱን የሰጠሁት ነበር? በሁለቱን የፖለቲካ ትርፎች ለማግኘት ያሰቡ ይመስለኛል። ሁሉንም ሰብስቦ ኦዲፒ አድርጎ ከዛ የያዙትን ወንበር ብቻ በኦሮሞ ስም ይዞ መቀጠል ነው ህልማቸው። የእርሶን ፓርቲ ደግፈው እንቅስቃሴ እንደሚያደርጉ ሁሉ ህወሓትስ የራሱን ፓርቲ ደግፈው ያንን ነገር ቢያደርግ ምን ክፋት አለው? የመንግስት ሚሊሻን እያስፈታ ከመንግስት ስቶር መሳሪያ እየወሰደ ቡራዩና ሰበታ ድረስ ለሰላም ለዳነታችን አስፈሪ እስከሚሆን ድረስ በኦዲፒ ማዕቅር ውስጥ የነበረውን ኃይል ነው አብዛኛው ወደዚህ የገባ። ከሚሴ አካባቢ የተፈጠረው ነገር እዛ አካባቢ ለደረሰው ጉዳት የታጠቀ የኦነግ ሰራዊት ነው ጉዳት ያደረሰብኝ ይላል የክልሉ መንግስት። ኦነግ ደግሞ መግለጫ ወጥቷል። እኔ ሰራዊትም አንድም ሰው እዛ የለኝም ብሏል። ይህን የሚፈሩትን ኃይል የሚመራ ድርጅት አዲስ አበባ ቁጭ ብሎ እንዴት ነው ስለ እዛ ያሉ ግለሰቦች የምናወር? የድርጅቱ መሪዎች እኛ ለአባገዳ ሰጥተን አሉ። የትኛውን ሰራዊት? እኔ በስራ ላይ ያለው አብዛኛው ተሰብስቦ ኦንላይን ያለው። በተቃራኒው ደግሞ መከላከያ አይ ኦነግ አይደለም ራሳችሁ ናችሁ በሚል ይገልጽ ነበረ። ሁኔታዎች ከዳዌ የምትባል ወረዳ ነው የተነሳ አቢን ከሚባል ድርጅት አባሎች ጋር በተያያዘ ነው። ስርዓት ለማስያዝ ምን መደረግ አለበት? ንግግር ጋጋታ እና በቃላት ምርቃና ህዝቡን ወደ ነበሩበት ወንበር ለመመለስ ራሳቸውን ወንበር ለማጠናከር ከሆነ የሚያስቡት ሌላ የትግል እሳት ነው እያቀጣጠሉት አሉ። ኤልቲቪ ወቅታዊ ዘወትር ማክሰኞ ምሽት 3 ሰዓት ላይ ይጠብቁን።